በጣም የምወደው ሰው ሞቷል እሱም ኃጢአቴ ነው ስለዚህ ባይኔን ባያየው ከ12 ዓመት ጀምሮ ደም የፈሰሳት ዮስቃና የምትባል ሴት አለች የልብሱን ጫፍ ብነካ ድናለሁ ብላ መጣች ከ36ቱ ሴቶች አንዷ ሆናለች ዮስቃና ማርያም ዘናይን ደግሞ ክርስቶስ አምላካችንን የፈለገችው የጁን ታምራቱን አይታ አይደለም የቃሉን ትምህርት ሰምታ አይደለም መስታወት ነው ያመጣት እሷን ውበቷን የምታይበት መስታወት ላይ አጥንተው ሊደርሱበት ብሎ ነው አንድም እንደዚህ ነው አንድም ይያሉ ሐሳባቸው ተለያየ ሐሳብ ባንድ ረሰ ጉዳይ ላይ የሚያሳዩ 5:5:10 ነው 3:7:10 ነው 4:0 እንዲህ ይያልን በጣም ነው ማመሰግነው መምህር እንዲሁም ደግሞ የደብረ ንጉድጓድ ቅዱስ ዮሐንስ ቤተክርስቲያን ስብከተ ወንጌል ኃላፊ መምህር ሰሙር አላምረው ከንቁ ጋር ቆይታ ለማድረግ ፈቃደኛ ሆነው ጥሪያችንን አክብረው ስለመጡ በጣም ነው ማመሰግነው እንኳን ደህና መጡ እንኳን ደህና ቆያችሁ ያው እንግዲህ መምህር ከዚህ በፊት በተለያዩ አገልግሎቶች እናቆታለን አሁን ደግሞ በመጽሐፍ መጥተዋለን ነው የኃጢአቷን የቀበረችው ማርያም ምን አዲስ መጽሐፍ በገበያ ላይ ለምባብ ይቀርባል ምን ያክል ጊዜ ሆነ እስቲ ለምባብ ከህዳር ወር ጀምሮ ነው እንግዲህ እትመት ላይ ያለው ስለዚህ አሁን ሚያዝያ ላይ መጋቢት ላይ ሁለተኛ እትም ታትሟል አንዳንድ የፊደልም እንዲህም የዋቢ መጽሐፍትም ጭማሪ ተደርጎበት ያው መጀመሪያ ያን ያህል ዋቢ መጻሕፍቶቹ በሪፈረንስ ምንድነው በፉትኖት መልክ ስለተጻፉ እንደ ህዳግ ያን ያህል ያስፈልጋሉ ተብሎ አልታሰበም ነበር አሁን ያ ሊሊሶችም አንዳንድ ጥያቄዎችን ሲያነሱ የተወሰኑ ጥያቄዎችን ለማብራራት ተሞክሮ እንደገና ዋቢ መጻሕፍቶችን ተጨምረው እንደገና ተጽፏል ማለት ነው እና ዲዛይኑም የተሻለ ሆኗል በተሻለ ጥራት ተሰርቷል እንደዚያው ነው ታትሟል አሁን ለሁለተኛ ጊዜ መንገድ ብዙ አገልግሎቶች ላይ እናቆታለን በተለይ አብያተ ክርስቲያናት መድረክ ላይ ሲያስተምሩና አሁን ወደ መጽሐፍ ሲመጡ የመጀመሪያ መጽሐፍ ቁጥ ኃጢአቷን የቀበረችው ማርያም ለምን ይሄን ሐሳብ መረጡ ለምን ኃጢአተኛዋ ማርያም መረጡ ርዕሰ ጉዳዩ በጣም ብዙ ነው እና በኃጢአቷን የቀበረችው ማርያም የሚለው ከራሷ ቃል የተወሰደ ነው ሌላ ስሟ ምናልባት ብዙ ሰው ማርያም መግደላዊት እያለ ስለሚሳሳት ማርያም ያላዛር እህት እያለ ስለሚሳሳት ወይ ማርያም ግብጻዊት ሌላም ስተት ስለሚሰራ ይቺ ሴት ይቺ ቅድስት ሴት ማርያም መግደላዊት አለመሆኗን ያላዛር እህት አለመሆኗን ለመግለጥ በዚህ መጽሐፍ ማርያም ዘናይን እየተባለች ትጠራለች ልክ ማርያም መግደላዊት ባገሯ እንደምትጠራው ሁሉ ያላዛርህት ተብላ በቅጽል ያላዛርህት መሆኑ እንደሚጠራ ሁሉ ይሄችንም ሰው እንዳይምታታ ወይም ደግሞ ዳግም ሌላ ስተት እንዳይሰራ ማርያም ዘናይን ይባላል ናይን ማለት ክርስቶስ አምላካችን ታምራትን ያደረገበት ትልቅ የታምራት ከተማ ነው በዚያ የነበረች ሴት ስለሆነች በመጣችበት በሰፈሯ እንደሌሎቹ በመልክት ለመልክትነት ተጠቅመንበታል ማርያም ዘናይንና ኃጢአቷን የቀበረችው ማርያም የሚለው ከራሷ ቃል የመጣ ነው ማርያም ዘናይን ወደ ንስሐ ስትሄድ ሽቱ ለመግዛት ብላ በ300 ብርን በለው በእኛ አገላለጥ ከብር እጅግ በጣም ይበዛ በጣም ብዙ ዋጋን ነው በዚያ ዘመን ያ መክሊት ያ ዋጋ በጣም ውድ ነው ነገር ግን በ300 ብር ሽቱ ለመግዛት ስትሄድ ብዙ ፈተናዎች ገጥመዋታል ከብዙ ፈተናዎች አንዱ የሚያውቃት ሽቱን የሸጠላት ነጋዴ ምን ነው ማርያም አይኖችሽ እንደ በፊቱ ደስተኛ አይደሉም ፊትሽ ጠቁሯል አይኖችሽን ባዝለዋል ምናልባት ድሮ በዝሙት ከመታቂያቸው ወንዶች መካከለ የሞተ አለ እንዴ ከመታቂያቸው ሀብታም ነጋዴዎች መካከለ የሞተ አለ ብሎ ጠየቃት
ናሷ ነጋዴው ለጠየቃት ባልገባው ነገር በስህተት ለጠየቃት ጥያቄ እሷ የእውነት የሚመስል ማለትም ልክ እሱ በተናገረበት አምሳል እየመለሰች አስረድተዋለች ነገሩን እና አዎ የሞተብኝ አለ በጣም የምወደው ሰው ሞቷል እሱም ኃጢአቴ ነው ስለዚህ ባይኔን ባያየው ኃጢአቴን ልቀብረው ወደ መቃብሩ ይሄድኩ ነው ብላ ተናግራለች እና እንደኛ እስከዚህ ጊዜው ድረስ በዝሙት የምትተዳደር ወይም ገለዋን የምትተዳደር ሴት አይነት ነበረች ስለዚህ ይሄንን መንፈስ ከላይ ላይ ጥዬ አምላኬን በንስሐ ይቅርበልኝ ብዬ ኃጢአቴን ልቀብር ወደ ጌታዬ ሄዳለሁ ብላ ራሷ ናት የተናገረችው ስለዚህ ኃጢአቷን የቀበረችው ማርያም ያለው አዎ ከሚወዱ መካከል ኃጢአቴ ስለሞተ ይሞዶ ኃጢአቴን ቀብሬ በህይወት ልኖር ልሄድ ነው ስላለችው ከሷ ተወሰደ ቃል ነው የመጽሐፉ ሐሳቦች እንግዲህ በተለይ ሴትነትን ምክንያት ያደርግና ቤተሰብ አለ ትዳር አለ የልጆች አስተዳደግ አለ በሱ ዙሪያ ብዙ ሐሳቦችን አንስቷል ነው እርስዎ በትክክል ምንድን ነው በዚህ መጽሐፍ ውስጥ ማስተላለፍ የፈለጉት ማለት ይሄ በአጋጣሚ ሰፋ ያለ ታሪክ ያለው ነገር ሊነሳበት የታሰበ ግን በመረጃ እጥረት ምክንያት በጉዳዩ በርዕሰ ጉዳዩ ላይ ብዙ የተጻፈ መጽሐፍ ስለሌለ በዛ ምክንያት መነሻ ሐሳብ እንዲሆንና ሌሎች ይሄን መጽሐፍ እንደመነሻ አይተው በሰፊው ማጥናት የሚችሉ ሰዎች በሰፊው እንዲያጠኑትና እንዲያዩት መንገድ የሚከፍት ነው ለአዳዲስ ሐሳቦች ለአዳዲስ እይታዎች እንጂ ይሄ በራሱ በዚህ መጽሐፍ ትዳር ወይም ደግሞ የሴቶች ያስተዋጽኦ ቤተክርስቲያን በደንብ ተዳስሷል ማለት አይደለም የመጽሐፉ ዋና ዓላማ ስለ ሴቶች መናገር አይደለም በዋናነት ብዙ ስህተት የሚሰራበት በመጽሐፍ በስብከቶች ባውደ ምህረቱ ብዙ ጊዜ ስህተት የምንሰማበት በምእመናንም በመምህራንም በኩል አንዳንድ መሳሳቶች አሉ ያ ስህተት ምንድነው ቅድም እንዳልኩት ማርያም ኃጢአት ወይም ኃጢአተኛይቱ ማርያም ማናት በሚለው ዙሪያ ላይ ብዙ ስህተቶች ተሰርተዋል የመጀመሪያው የመጽሐፉ ዓላማ ይሄንን ስህተት ማረም ነው ሁለተኛው የማርያም የንስሐ መንገድ በጣም አስገራሚ ነው እዚሁ የመጨረሻው መጽሐፍ ላይ የመጨረሻው ክፍል ላይ መጨረሻው ገጽ የተገለጠ በእኔ በገባኝ መጠን የማርያም ዘናይን ታሪክ የሴቲቱ ታሪክ ትንሽ ለየት ይላል እቺ ሴት የተማረችው በስዕልም እንግዲህ በደንብ በሚገባ ሁለተኛው ህትም ላይ ያለው የተሻለ ይገልጣል እንባው አብሮ አለ ይሄ ያጋጣሚ የመጀመሪያው ህትም ስለሆነ ነው እናንተ ጋር ያለው በእንባዋ የክርስቶስ ንግሮች ያጠበች የተመለሰች እና ወደዚህ ለመدرس እጅግ በጣም ብዙ ፈተናዎችን አልፋለች የመጣችበት መንገድ ከሌሎች ሴቶች ይለያል ለምሳሌ ማርያም መግደላዊት ትደነቃለች በብዙ መንገድ ነገር ግን የማር እንደዚህችኛዋ ማርያም አይደለች ምክንያቱም ያቺ ሰባት አጋንንትን ስለወጣላት ነው በቅዱስ ማርቆስ ወንጌል ምዕራፍ 16 ላይ እንደተገለጠው ሰባት አጋንንት አድረውባት ኖሩ የነበረች ሴት ናት ማርያም መግደላዊት ብታገለግለው አይገርምም ማለት ነው ከህማማዋ ስላዳናት ስለፈወሳት ነው 12 አመት ወይም ከ12 አመት ጀምሮ ደም የፈሰሳት ዮስቃና የምትባል ሴት አለች የልብሱን ጫፍ ብነካ ድናለሁ ብላ መጣች ከ36ቱ ሴቶች አንዷ ሆናለች ዮስቃና ከ12 አመት ጀምሮ ደም ፈሷታል ከበሽታዋ ስለፈወሳት መጣለች የበርጤሚዮስ ልጅ በርጤሚዮስ አይኑን ስላበራለት በመንገድ ተከትሎታል እነዚህ አሁን የጁን ታምራትና የቃሉን ትምህርት ሰምተው ነው የተከተሉት ማርያም ዘናይን ደግሞ ክርስቶስ አምላካችንን የፈለገችው የጁን ታምራቱን አይታ አይደለም የቃሉን ትምህርት ሰምታ አይደለም መስታወት ነው ያመጣት እሷን ውበቷን የምታይበት መስታወት ላይ ሞቷን አየች ይሄ ውበት ረጋፊ ነው ጣፊ ነው የማይጠፋ እና ለዘላለም የሚሆን ቁጣት በሰውነቴ ላይ ለምን አመጣለሁ ብላ መስታወቱ ላይ ያለው ውበቷ ነው ያስተማራት የሰበካት ሞቷን ያየችውና በመግቢያውም ላይ ተገልጧል በዚህ መጽሐፍ መግቢያ ማለት ነው ስለዚህ ከመስታወት የተማረችም ብቻኛዋ እንደ አብርሃም በስነ ፍጥረት ፈጣሪውን አወቀ እሷ ደግሞ በመስታወት የራሷን ገላ አይታ የራሷን ውበት አይታ
ዓለም ሐላፊ መልክም ረጋፊ አበባ መሆኑን አይታ ሳይመሽ ቢረፍድም ሳይመሽ ወደ ጌታችን ወደ ኢየሱስ ክርስቶስ የመጣችበት መንገድ ልዩ ነው። ማንም ሰው የእግዚአብሔርን ፍቅር የሚያሸንፍ ኃጢአት ሊሰራ እንደማይችል፣ ማንም ሰው ደግሞ በደለኛ ሊሆን ይችላል፣ ነገር ግን ያ በደል የአባታችን የእግዚአብሔርን ፍቅር ሊያሸንፍ የሚችል ኃጢአት ምድር ላይ እንደሌለ ማሳያ ነው። ስለዚህ ኃጢአተኛውን አይጸየፍም፣ ኃጢአትን ብቻ የሚጸየፍ አምላክ ነው ያለን። ያንን በደንብ የሚያሳይ ታሪክ ነው ያላት። አገላለጦቿም እውነት ለመናገር በጸሎት መልክ እንኳን ቢዘጋጅ ከገድሉ ከእሷ ገድል የመጣ ቃል አለ እዚሁ የተጻፈ አብሮ በትርጉም በአማርኛና በግዕዝ የቀረበ ጸሎት እንኳን መሆን የሚችል ነው። በእያንዳንዱ የውበቷ ማረፊያ የነበሩ ስለ እግሮቿ የምትናገረው፣ ስለ ጆሮዎቿ፣ ስለ አይኖቿ፣ ስለ እጆቿ የምትናገረው ነገር የሚያሳዝን ነው። በዚያ በኩል ስትፈተን ኖራለች። ነገር ግን አሁን ለምሳሌ ምን ትላለች? እናንተ በኩል ያማራችሁ በኩል የተዋባችሁ አይኖች ሆይ፣ እናንተን ሞት ሊያጠፋችሁ በመጣ ጊዜ አፈር በተጫናችሁ ጊዜ ታያላችሁን? ያን ጊዜ በፈጣሪ ፊት የሚያሳፍርና የሚያስፈራ ስራ ስለምን ትሰራላችሁ? ለምን ስታያላችሁ? ያ አይኖቿን ትከራከራለች፣ እግሮቿን፣ እጆቿን፣ ህዋሳቶቿን በሙሉ ትከራከራለች። ስለዚህ የተመለሰችበት መንገድ ከሌሎች ትንሽ የተለየ መንገድ ነው እና የንስሐ ህይወቷም ልዩ በመሆኑ ስለ ንስሐ በደንብ የእግዚአብሔር መሐሪነት የእግዚአብሔርን መሐሪነት አባትነቱን እናይበታለን። በዋናነት ግን እንዳልኩት በጣም ቀላል ነገር ነው። ማርያሞችን ለመለየት በጣም ቀላል መንገድ ነው። ነገር ግን ትልልቅ ስህተቶች ተሰርቷል። ቀላሉ ስህተት ምንድነው? ቀላሉ አጉዳይ ከባድ ስህተቶችን እንድንሰራ አድርጎናል። ያ ማለት እንግዲህ ሊጠና አሁን በዚህ መጽሐፍ ያ ችግር ሙሉ በሙሉ ተብራርቶ ምን ብሎ ተዘርዝሮ አይደለም። ይሄ መጽሐፍ መነሻ ነው። መነሻ ማለት ምንድነው? በመጽሐፍ መልክ የተሰሩ ስህተቶች አሉ። እነዚያ በመጽሐፍ መልክ የተጻፉ ስህተቶች ሃይማኖታዊ እስካልሆኑ ድረስ የታሪክ ጉዳይ እስከሆኑ ድረስ ታሪክና ሃይማኖት መቼም ይለያያል አይደል? ስለዚህ ያ የታሪክ ጉዳይ በጊዜ ሂደት የሚጠራ ነው። በትርጓሚያችንም አሁን አንድምታ የሚባል ትምህርት አለ ባብነቱ። ያ አንድምታ አንድም የሚለው ያለ ምክንያት አይደለም። አንባቢዎች የተለያየውን እይታ በንባብ እንዲደርሱበት አጥንተው እንዲደርሱበት ብለው ነው። አንድም እንደዚህ ነው አንድም እያሉ ሐሳባቸው የተለያየ ሐሳብ በአንድ ርዕሰ ጉዳይ ላይ የሚያሳዩ 5 + 5=10 ነው፣ 3 + 7=10 ነው፣ 4 + እንዲህ እያልን 10ን ለማምጣት የተለያዩ እይታዎችን ማምጣት ይቻላል። የግድ 5 + 5 ወይ 1 + 9 እንደዛ አይደለም። ሁለት መንገድ ብቻ አይደለም፣ ብዙ አማራጮች አሉ 10ን ለማግኘት የምናደርገው። ስለዚህ የትርጓሜ ጠባይ ማለት እንደዚያ ነው። ይህንን ባለመረዳት የተሳሳተ ግንዛቤ ያዙ ሰዎች ማርያም ኃጢአትን ያላዛር እህት ናት፣ ማርያም መግደላዊት ናት ብለው የተሳሳቱ ሰዎች ስህተታቸውን እንዳይደግሙ ማሳሰብ ነው የዚህ መጽሐፍ ዓላማ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዩነት ሴቶች ከኃጢአቷን የተቀበለችው ማርያም ልዩ ነው። ብዙ የሚማሩት ነገር አለ። የመጀመሪያው የእግዚአብሔርን ማህሪነት እናይበታለን። ኃጢአቷን ከቀበረችው ማርያም እንደገና ከሷ ከማርያም ብናልፍ እንደ ጠቅላላ የመጽሐፉ ይዘት ብንመለከት ሴቶች በቤተክርስቲያን ዝም ብለው ተሳላሚዎች ብቻ አይደሉም። እንደውም እዚህ አልተጠቀሰም እንጂ ሴቶች በቤተክርስቲያን ውስጥ እስከ ዲያቆንነት ማገልገል የሚችሉበት አለ። እኛ ቤተክርስቲያን በመጽሐፍ ተጽፏል፣ ስርዓቱ አለ፣ እየተጠቀምንበት አይደለም። በፍትሐ ነገሥታችን የተጻፈ አለ። ዲያቆን ማለት ቀዳስ ማለት አይደለም። ዲያቆናይት የምትባል ሴት አለች። ዲያቆናይት ማለት ከ60 ዓመት በኋላ ልትሾም የሚገባት በቃል ሊቀ ጳጳስ ይሾማታል። በቃል እንደ ቀዳስ ዲያቆናት በእጅ አይደለም፣ በቃል ብቻ ትሾማለች። ታዲያ ስራዋ ምንድን ነው? የተለያየ መንፈሳዊ አገልግሎት ላይ መሳተፍ ትችላለች። ነገር ግን በሴቶች በኩል ጠበል መቅዳት የእሷ ድርሻ ነው። አሁን ለምሳሌ ሴቶች በ80 ቀን መጠመቅ ሳይችሉ ቢቀሩ በሆነ አጋጣሚ ለአቅመ ሔዋን ከደረሱ በኋላ እንደገና እንጠመቅ ቢሉ ሲጠመቁ እርቃን ገላቸውን ካህን ማየት የለበትም። ሜሮን በሚቀቡበት ሰዓት ለአቅመ ሔዋን የደረሰችን ሴት ካህን መንካት የለበትም ገላዋን። ስለዚህ ሜሮን የያዘውን የካህኑን እጅ ወይም ጣት ይዛ ቀኝ ቀኝ አካሏን ልትቀባ የሚገባት ዲያቆናይት ሴት ናት። ሴቶችንም ታስተምራለች በሌላ መንገድ። ስለዚህ ለዚህ ዓላማ
ዲያቆናይት የምትባል ሴት መንፈሳዊ አገልግሎት ዲያቆናይት የምትባል ዲያቆናይት ወይም ዲያቆናዊት የሚል ማዕረግ ያላት ሴት አለች። ንግድ አታቆርብም፣ አትቀደስም፣ መስቀላትን ተንሰው ጸልዩ አትልም። ነገር ግን አሁን ባልኩት መንገድ መንፈሳዊ አገልግሎት መስጠት ትችላለች። ይህ የቤተክርስቲያን አገልግሎት እስከዚህ ድረስ ነው። እንግዲህ የአይን ስራ ማየት ነው እንጂ መስማት አይደለም። የጆሮም ስራ መስማት ነው፣ የእግር ስራ መራመድ ነው። ልክ በዚህ ደረጃ በጾታችን ልክና መጠን የተሰራ የቤተክርስቲያን ስርዓት አለ። ለሴቶች የማይሆን ለወንዶች የሚሆን፣ ለወንዶች የሚሆን ለሴቶች የሚሆን፣ ለወንዶች የማይሆን ተፈጥሯዊ ጸጋ አለ። በዛ መንገድ ልዩነታችን እንዳለ ሆኖ በዚህ በመንፈሳዊ አገልግሎትም የኛ ቤተክርስቲያን ሴቶችን ከወንጌል አገልግሎት በፊትም በነቢያት ጊዜም በነቢይነት ጸጋ፣ በሀገር መሪነት ጸጋ፣ በአስተማሪነት ታውቃቸዋለች። ገና ከቅድመ ልደተ ክርስቶስም በዚህ መጽሐፍ የተጠቀሰች እንደምሳሌ ብዙ ሴቶች አሉ ሊጠቀሱ የሚገባቸው፣ ግን እንደምሳሌ ዲቦራ የተባለ ሴት ነቢይ ናት፣ አገር መሪ ናት፣ ጠላት ገድላለች፣ አገር አስገብራለች፣ እንደዚያ ናት። ወደ አዲስ ኪዳን ስንመጣ ደግሞ ክርስቶስ አምላካችን 12 ሐዋርያትን 72 ከ12 ሐዋርያት በታች አሉ ደቀ መዛሙርትን እና 36 ሴቶችን ይጠራል። 12 ሐዋርያት ናቸው ያሉ በቁጥር ደረጃ 12 ወንዶች በሐዋርያነት እንደገና 72 አርድእት አሉ፣ እነሱ ከሐዋርያት በታች ያሉ ናቸው። በጾታ ስንከፍለው 36 ቅዱሳት አንስት ሴቶች ናቸው ያሉት። በብዛት ነው የሚያስፈልጉ ለወንጌል አገልግሎት በብዛት። ያ ባይሆን ኖሮ ክርስቶስ ሶስት ሴቶች ሁለት ሴቶችን ብቻ መርጦ ይበቃ ነበረ፣ ሂዱ ብሎ ይልካቸው ነበረ። ግን 36 ሴቶችን መምረጡ በራሱ ሴቶች በኦርቶዶክስ ቤተክርስቲያን በመጽሐፍ ቅዱስ ያላቸውን ትልቅ ቦታና ደረጃ አገልግሎት ጸጋቸውን ያሳያል። በዚህ መጽሐፍ እንደተጻፈው የአላዛር እህት ማርያም ከ36ቱ ሴቶች አንዷ ናት። እና ወንጌልን ስትማር መቼስ ለጠቅላላ እውቀት ብቻ አይደለም እዛን በጎ ድልን መርጣለች ተብሎ የተነገረላት። ከተማረች በኋላ በዝምታ ትማር ብሎ ቅዱስ ጳውሎስ እንደ በዝምታ መማር ማለት ምን ማለት ነው? አለመናገር ማለት ነው እንዴ? በዝምታ ትማር ማለት እኮ ለሴቶች የግድ አትሮንስ ላይ ቆሞ ማስተማር እሱ አይደለም ስብከት የሚባለው። ስብከት ዘርፈ ብዙ ነው። የችግር ጊዜ ሲሆን ደግሞ ለምሳሌ በኋላ ምናልባት ጊዜ ኖሩን ካነሳ ነው የችግር ጊዜ ሲሆን ደግሞ ሴቶች በሐዋርያነት በሰማይትነት በተለያየ ቦታ ያስተማሩበት ታሪክ አለ። ስለዚህ ሴቶች አስተምረዋል። ማርያም መግደላዊት እኮ ወንጌል እየሰበከች ነው የሞተችው እንጂ ታማ አልጋ ላይ አይደለም። እህት አላዛር የአላዛር እህት ማርያም እህቷ ማርታም እንደዚያ ወንጌል እየሰበከች ነው የሞተችው ማርታ። ብዙ ሴቶች በዚህ መንገድ ህይወታቸው ያለፈ ታሪክ ተሳስተዋል እንል አይደለም። ቤተክርስቲያናችን የስብከቱን መንገድ ነው የትምህርቱን መንገድ ነው የምትለየው እንጂ ሴቶች አያስተምሩ ጭራሽ አይናገሩ አይመስክሩ አይደለም። እና የክርስትናችን የቤተክርስቲያናችን መጻሕፍት ሴቶችን የሚጨቁን ሴቶች ከመንፈሳዊ አገልግሎት እንዲርቁ የሚያደርግ አይደለም በፍጹም። እንዲያውም በሀገራችን በኢትዮጵያ ብዙ ወንዶች ብዙ ጊዜ በተለያየ ፕሮግራም እቅበተ እምነት ሲባል ሰምታችሁ ሊሆን ይችላል። እቅበተ ሃይማኖትን ከመጠበቅ አንጻር ሃይማኖትን ከመጠበቅ ማስጠበቅ አንጻር አንዳንድ ታሪኮች አንዳንድ ውይይቶች ሲደረጉ ሰምታችሁ ከሆነ በተለያየ ዓለም የተለያዩ ሰዎች ሃይማኖታቸውን ለመጠበቅ ዋጋ ከፍለዋል። በኢትዮጵያ ለየት የሚያደርገው ወንዶች በፈሩበት ሰዓት ሴቶች እና ሁለተ ጴጥሮስ በዘመነ ሱስንዮስ ማለት ነው አጼ ሱስንዮስ ካቶሊክን ተቀብሎ ኦርቶዶክስ ሃይማኖት ይርከስ ካቶሊክ ይንገስ ብሎ አዋጅ ባወጀበት ሰዓት ካህናቱ የንጉሱን አዋጅ ፈርተው የንጉሱንና የካቶሊኩን ሰው ካህን ወይም ጳጳስ የሚሉትን ስም በቅዳሴ እያነሱ ስም እየጠሩ እየጸለዩ ባሉበት ሰዓት በዛ የፈተና ወቅት ካህናቱ በፈሩበት ወቅት እነ ሁለተ ጴጥሮስ ግን ኢትዮጵያን እየዞሩ
የረከሰውን ሃይማኖት በሀገራችን በኢትዮጵያ ስግብታችሁ በተቀደሰው ስፍራ ያልተቀደሰውን ስም የምትጠሩ ወዮላችሁ እያሉ ምእመናን አይደለም ምእመናንን ብቻ ሳይሆን የቤተ ክርስቲያን ሰዎችን እንኳን ሳይቀር የገሰጹበት ጊዜ አለ። ሁለተ ጴጥሮስ እና እንደውም የሬማ መድኃኔዓለም ቤተ ገዳም አስተዳዳሪ እሳቸው ምን ይላሉ? እግዚአብሔር አንሳኪያ ለዘለፋዚያነ እኛ ዝም ብለን ስንፈራ እግዚአብሔር ደፋሯን ሴት አስነሳ በሷም ገሰጸን ይላሉ። ሴቷ ደፍራ ንጉሱን በመተቃወብበት ጊዜ ካህናቱ ፈርተው ዝም ባሉበት ጊዜ በርግጥም እግዚአብሔር እኛን በሴቷ በኩል ገሰጸን ብለው ተናግረዋል። ስለዚህ በታሪክም بنመለከት ክፉን ጊዜ ሴቶች በድፍረት አስፈሪውን ጊዜ በጭካኔ ወንጌልን እየሰበኩ ክርስትና ሃይማኖታችን ኦርቶዶክስ ተዋህዶ ሃይማኖታችን እንዲጠብቅ ማድረግ በኩል ትልቅ አስተዋጽኦ አድርጓል። ስለዚህ ታሪክ ይዘክራቸዋል እና ቤተክርስቲያን ሴቶችን በዚህ መንገድ ታከብረ ጽላት ቀርጻ ቤተክርስቲያን ሰርታ ታከብራቸዋለች እንጂ ጽላት ይሄ ወንድ ብቻ ነው ብላ እንደዚህ አይደለም። እና ይሄ ነው ባጭሩ። እዚህ ጋር አንድ ነገር አስተውሉ። ከዚህ በፊት እንደሰማችሁ ሐሳቦች ነበሩ። አይደለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ ከቤተክርስቲያናችን ውጭ ያሉ ስለእመቤታችን ብዙ ጥሩ ነገሮችን ሲናገሩ እንሰማለን። እንደምሳሌ የዶክተር ወዳጄ ማህበርና የማርያም ታላቅ አድርገው የሚል መጽሐፍ አለና እሱ ላይ መጽሐፉ ከተነሱ ሀሳቦች ውስጥ ሴቶች ከእመቤታችን እንዲነሱ የሚሉ ሀሳቦች ተነስተዋል። ከንጽህና አንጻር ከብዙ ሀሳቦች አንጻር የተነሱበት ሀሳብ አለና አንዳንዴ ሀሰተኞችን ደግሞ በዛው ልክ ሲመጡ በእመቤታችን ስም ይመጡ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘንድ እመቤታችን ያላት ቦታ ምን ያክል ይመስላል? እመቤታችን ቅድስት ድንግል ማርያም በኦርቶዶክስ ተዋህዶ ቤተክርስቲያን በኩል ትልቅ እጅግ በጣም ትልቅ ቦታ አላት። ከፈጣሪ በታች ከፍጡራን በላይ ብላ ነው የምታከብራት። ይህም ራሱን የቻለ አሳማኝ ምክንያት አለው። ከፈጣሪ በታች ከፍጡራን በላይ ብንል እንደው በጣም ብዙ ምክንያቶችን መናገር ይቻላል። ነገር ግን የአምላክ እናት መሆን በራሱ ከፍጡራን በላይ ያደርጋታል። ብዙ ነገሮችን መዘርዘር ይቻላል። ግን ዋናው የሚባለውን ነገር ብንናገር የአምላክ እናት መሆን ከፈጣሪ በታች ከፍጡራን በላይ ያደርጋታል። ለዚህ ልዩ ክብር አለን። ሌሎች ሴቶች ቅድስና ይኖራቸዋል፣ በቅድስናቸው እናከብራቸዋለን። ነገር ግን የአምላክ እናት መሆን አይችሉም፣ አልቻሉም። ሁለተኛ ሌሎች ሴቶች ደናግል ሊሆኑ ይችላሉ። ደናግል ከሆኑ በኋላ መውለድ አይችሉም። እሷ ግን በድንግልና ወልዳለች። ከፍጡራን በላይ ከፈጣሪ በታች ብለን ነው የምናከብራት። ባጭሩ አማላጃችን እናታችን እግዚአብሔርን ልጅ ያለች ብቸኛዋ የምድራችን ሴት ብለን እንገልጣታለን። በሌላ መልኩ የኦርቶዶክስ ተዋህዶ ቤተክርስቲያን ረቂቁ ቃል የገዘፈባት ብላ ነው የምትገልጣት እመቤታችን ድንግል ማርያም። በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። እግዚአብሔር መንፈስ ነው ማለት እግዚአብሔር ረቂቅ ነው ማለት ነው። ረቂቁን እግዚአብሔርን ገዝፎ ስጋ ለብሶ ያየ ነው በሷ ነው። ከሷ በፊት እግዚአብሔርን ያየ ማን ነው? ዛሬ ኢየሱስ ለማለት እኮ ድንግል ማርያም የግድ መኖር ነበረባት። ከድንግል ማርያም በፊት ብዙ ሴቶች አልነበሩም እንዴ? እግዚአብሔር ሌሎች ሴቶችን እንዲነሱ ማድረግ ተስኖት ነበር እንዴ? የድንግል ማርያምን ያህል ክብር የአምላክ እናት ለመሆን የሚበቁ ሴቶች ምድሪቱ አልነበሯትም። ከሔዋን እስከ ዳግሚት ሔዋን እስከ ድንግል ማርያም ድረስ የክርስቶስ ወይም የእግዚአብሔር እናት መሆን የምትችል ሴት ስለሌለች ምድሪቱ ዓለም ስላልነበራት ድንግል ማርያምን መጠበቅ ነበረባት። ስለዚህ አምላካችን ክርስቶስ በጊዜው ጊዜ ዘመኑ ከልጅ ልጅ ተወልጄ አድናለሁ የሚለው ቃል ሲፈጸም ከድንግል ማርያም ተወለደ እና ይሄ በአጋጣሚ የሆነ ስላልሆነ ድንግል ማርያም የአምላክ እናት ለመሆን የሚያበቃት ቅድስና፣ ንጽህና፣ ክብር በመኖሩ ረቂቁ እግዚአብሔር የገዘፈባት በመሆኗ ዛሬ ስጋውን በልተን ደሙን ጠጥተን የምንኖርበትን ልጅነት አግኝተናል። እሷ ለክርስቶስ ወይም ለእግዚአብሔር ምድራዊ እናት ስትሆነው እኛ ደግሞ ሰማይ አባት ያገኘን በእሷ ነው። ማቴዎስ 6 ላይ አባታችን ሆይ በሰማያት የምትኖር የምንል እኮ እሷ ከወለደች በኋላ ነው። እሷ ባትወልድ ይህን ጸሎት ከየት እንጸልያለን? ስለዚህ ረቂቁን እግዚአብሔርን ክርስቶስ እንዲባል፣ አማኑኤል እንዲባል፣ መድኃኔዓለም እንዲባል ምክንያት የሆነችን እሷ ናት። እሷ ለእናትነት በቅታ እግዚአብሔርን ባትወልድልን ኖሮ የዓለምስ ድህነት ከየት ይገኝ ነበረ? እሷ ሳትወልደው ዓለም መች ዳነ? ስለዚህ የዓለም ድህነት የተፈጸመው በእሷና እሷ በወለደችው እሷ እሺ ይሁን ነይ ዓመቱ ለእግዚአብሔር
የእግዚአብሔር ባሪያ ነኝ በቃል ይሁንልኝ ስላለች በዚያ ነው። መልካም መምህር፣ በጣም ነው የማመሰግነው። ወደ እርሱ ደግሞ መጽሐፍ እንመለስና ከሀሳቦች ወጥተን የመጀመሪያ እትም ለንባብ አብቅተውልናል። ከዚህ በኋላስ ምን አዳዲስ ነገሮች እንጠብቅ? የመጀመሪያ እትም የምርቃት ስነስርዓቱም ላይ ያው ግሌ የመጣሁበት አጋጣሚ ነበርና ለሁለተኛ መጽሐፍ ምን ያክል አንደርድሮታል? አቀባበሉ እንዴት ይመስል ነበር? እስኪ እንግዲህ ሁኔታዎች ናቸው። አንዳንድ ጊዜ ገፊ ነገሮች ያስፈልጋሉ እና እንግዲህ ምናልባት እንዳሆኑ ይሄኛው መጽሐፍ ዝም ብሎ የመጣ አይደለም፣ ብዙ ሂደት አለው እና ምናልባት እንደዚህ አይነት ነገር ሲኖር አንዳንድ ሰው መጽሐፍ የሚጽፍ ዜማ ደራሲ ዜማ የግጥም ደራሲ ግጥም የሚመጣለት ወይ ሲያዝም ወይ ሲደሰት ነው ይባላል እና እኔ እንግዲህ በየትኛው ወገን እንደሆንኩ አላውቅም። ለማንኛውም ግን ይሄኛው የመጣበት መንገድ በአንድ የክርክር አጋጣሚ ስለሆነ በዚያ መንገድ ደግሞ እንግዲህ ሌላ አጋጣሚ ጠብቄ ክርክር ወይ ደግሞ የሆነ ፈታኝ ነገር ገጥሞ በዛ መንገድ ይምጣ በራሴ መንገድ ልጻፍ አላውቅም። ለማንኛውም ግን ስነ ፍጥረትንና የእኛን ህይወት አስመልክቶ የተጀመረ ነገር አለ። እንግዲህ እግዚአብሔር ቢረዳን እንጨርስ ይሆናል። ተሟጋች ማለት ምንድን ነው? ክርክር የሚወድ ሳይሆን ያው ምንጠይቅ ይችላለሁ። ያ ማለት ክርክር መውደድ ማለት ሳይሆን መጠየቅ መውደድ፣ ለምን እንዴት የሚለው ነገር ያው ማንም ሰው የሚያደርገው ይመስለኛል። ምንም የተለየ አይደለም። አንድን ነገር ውጤቱን ስላየው ብቻ ውጤቱ ለምን የሚል ጥያቄ ካላስከተለ በዛ በውጤቱ ብቻ አልረካም። ይህ ደግሞ ማንም ሰው የሚያደርገው ይመስለኛል። ስለዚህ ምንድን ነው ሰው ሲበላ ሲጠጣ በጣም ደስ ይለዋል። በተለምዶ እኛ የምናመሰግነው ምግቡን ነው እና ውሃ የጠማው ሰው ውሃ ሲጠጣ ፎይ ይላል፣ ዋው በውሃው ይደሰታል። መደሰት የነበረበት ግን ሰው በውጤቱ አይደለም በመነሻው ነው። መነሻው ምንድን ነው? መጠማት ነው። መጠማት ባይኖር ጠጥቶ አይደሰትም ሰው። ሰው በእንጀራ መብላቱ አይደለም ምግቡን ብቻ ስለበላ ብቻ አይደለም መደሰት፣ ስለራበውም መደሰት አለበት። ያልራበ ሰው ቢበላ የእህል ጎተራ ይሆናል እንጂ ስሜት አይሰጥም። ስለዚህ ደስታ የሚፈጥር ስሜት ያለው አመጋገብ፣ ደስ ብሎን የምንመገበው ምግብ ያለ ረሃብ ውስጥ ነው እንጂ ጥጋብ ውስጥ አይደለም። እና ጠግቦ የመደሰትን ምክንያት ለማወቅ ረሃብን ምንድን ነው ምክንያቱ ብሎ መነሻውን ማየት፣ ረሃብ መሆኑን መረዳት። ጠጥቶ የመርካት ደስታ ምንድን ነው ስንል መነሻውን ማወቅ፣ መጠማት ሳይኖር ጠጥቶ መርካት እንደሌለ እንደዚያ ነው። ስለዚህ እያንዳንዱ ነገር የሚያስደስተውም አስደሳችም ነገር ያለው ከውጤቱ ጋር ብቻ አይደለም፣ ከመነሻው ከምክንያቱ ነው። ምክንያትን ማወቅ ሁልጊዜም ጠቃሚ ነው ብዬ አስባለሁ። እንደ ሀገርም ደግሞ እንደ ትውልድም ያው የእኛ ዘመን ትውልድ ምክንያት ሳያውቅ ዝም ብሎ ማርኬት ምንድን ነው የከተማ ልጅ ይባላል። እንግዲህ ጸሐፊው ማን እንደሆነ ባላውቅም የሆነ ጊዜ ላይ ያነበብኩት መጽሐፍ የከተማ ልጆች ብዙ ጊዜ እንስሳ ማያውቁ ወተት ሲወሰድላቸው የሚገዛበትን ሱቅ ያዩታል እና ወተት የሚመነጨው ወይም ደግሞ የሚቀዳው ከሱፐር ማርኬት ሊመስላቸው ይችላል። ወተቱ ከዛ ሁልጊዜ ስለሚገዛ እና ይህ ወተት ከየት መጣ እንዴት መጣ የሚለውን ነገር ማወቅ ያስፈልጋል። እና እያንዳንዱን ነገር መድረሻውን ሳይሆን መነሻውን ማወቅ ተገቢ ነው። ከዚህ አንጻር ልጠይቅ እችላለሁ፣ ጥያቄ እወዳለሁ ማለት ይቻላል እንጂ ክርክር ብዙም አይደለም። ጥያቄ መልካም፣ በጣም ነው የማመሰግነው። ኃጢአቷን የቀበረችው ማርያም መጽሐፍ ጸሐፊ እንዲሁም ደግሞ የደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ስብከተ ወንጌል ኃላፊ መምህር ሰሙር አላምረው ከንቁ ቤተሰቦች ጋር ቆይታ ለማድረግ ፈቃደኛ ሆነው አብረውን ስለቆዩ በጣም አመሰግናለሁ። ደብራችሁ ላይ ደግሞ መተን በሰፊው ከቤተክርስቲያኑ አገልግሎት ጋርም ደግሞ በስብከተ ወንጌሉ ዙሪያ ሌሎች ቆይታዎች ይኖሩናል። ለዛሬ ግን በመጽሐፉ ሀሳቦች ዙሪያ የነበረን ቆይታ ይህን ይመስላል። በእርሶ በኩል ከመጽሐፉ ጋርም ተያይዞ ማስተላለፍ የሚፈልጉት መልእክት ካለ እድሉም ሰጥቼዎታለሁ። አይ ከመጽሐፉ ጋርም ያለኝ ብዙ አይኖርም። እናንብብ፣ እንጠይቅ። የቤተክርስቲያናችን መጽሐፍት ዝም ብለው በልምድ ብቻ ተነበው የሚታወቁ አይደሉም እና መምህራንን እንጠይቅ። በመጽሐፍ ቅዱስ ውስጥ ሲነበቡ የግድ አዋቂ የሚያስፈልጋቸው የተማረ ሰው የሚያስፈልጋቸው ብዙ ነገሮች አሉ። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 7 ላይ
መልከ ጼዴቅን ለዘመኑ ጥንት ለህይወቱ ፍጻሜ የለውም እናት አባት የለውም ይላል። እናት አባት ሳይኖረው መቼም ከሰማይ አልወረደም ወይም ደግሞ እንደ አሳ ከባህር አልወጣም ካህኑ መልከ ጼዴቅ። እናትና አባት አለ። እናትና አባቱ ለምን አልተጠቀሱም ብሎ መጠየቅ ያስፈልጋል። አሁን እርግጠኛ ነኝ መጽሐፍ ቅዱስን ይዘው እናውቃለን ብለው ባልተገባ መንገድ መጽሐፍ ቅዱስን የሚያስተምሩ ሰዎች እንዲህ አይነቱን ጥያቄ መልስ ነው መልስ አያገኙለትም። እንደገና በሌላ መልኩ በሉቃስ በቅዱስ ማርቆስ ወንጌል ምዕራፍ 15 ላይ መድኃኒታችን ኢየሱስ ክርስቶስን በሰቀሉት ጊዜ 3 ሰዓት ነበር የሚላል። ክርስቶስ የተሰቀለው 6 ሰዓት ነው። 3 ሰዓት ለምን አለ ቅዱስ ማርቆስ? እንዲህ አይነት ጽሑፎች የግዱን ተርጓሚ ይፈልጋሉ ሰው ይፈልጋሉና አንባቢ ተርጓሚ እንዲሁም ደግሞ መጻሕፍትን የሚያመሰጥር መምህራንን በመጠየቅ አንባቢዎችን ይሁን ጠያቂዎችን ይሁን ነው ማለት። አመሰግናለሁ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋ ያስተባባሪነት በሁለት ዓመት ያገለግሉት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን አረጋውያንና ሕፃናትን በወር $20 መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በማህበራዊ ሚዲያ ትምህርት ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣ በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በአመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምህርቶችን በማቅረብ፣ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ። የፌስቡክና የዋትሳፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ